አዲሱ መደበኛ ትርጉም ኦሪት ዘጸአት ምዕራፍ 18 ዮቶር ወደ ሙሴ መጣ። የምድያም ካህን የሙሴ አማት ዮቶር እግዚአብሔር ለሙሴና ለሕዝቡ ለእስራኤል ያደረገላቸውን ሁሉ እንዲሁም እግዚአብሔር እስራኤልን ከግብጽ እንዴት እንዳወጣቸው ሰማ። ሙሴ ሚስቱን ሲፓራን ከመለሳት በኋላ አማቱ ዮቶር እርሷንና ሁለት ወንድ ልጆቿን ተቀብሏቸው ነበር። ሙሴ በባዕድ አገር መጻተኛ ነኝ ለማለት የመጀመሪያ ልጁን ስም ጌርሳም አለው። የአባቴ አምላክ ረዳቴ ነው፣ ከፈርዖን ሰይፍ አድኖኛልና ለማለት ሁለተኛውን ልጁን አልአዛር አለው። የሙሴ አማት ዮቶር ከሙሴ ወንድ ልጆችና ሚስት ጋር ሆኖ በምድረ በዳ ከእግዚአብሔር ተራራ አጠገብ ወደ ሰፈረበት ወደ ሙሴ መጣ። ዮቶር፣ እኔ አማትህ ዮቶር ከሚስትህና ከሁለት ወንዶች ልጆች ጋር እየመጣን ነው ሲል መልእክት ላከበት። ስለዚህ ሙሴ አማቱን ሊቀበለው ወጣ። ዝቅ ብሎ እጅ በመንሳትም ሳመው። ከዚያም ሰላምታ ተለዋውጠው ወደ ድንኳኑ ገቡ። ሙሴም እግዚአብሔር ለእስራኤል ሲል በፈርዖንና በግብፃውያን ላይ ያደረገውን ሁሉ በመንገድም ላይ ስላጋጠማቸው መከራ ሁሉና እግዚአብሔርም እንዴት እንዳዳናቸው ለአማቱ ነገረው። ዮቶርም እግዚአብሔር እነርሱን ከግብፃውያን እጅ በመታደግ ለእስራኤል ያደረገውን በጎ ነገር ሁሉ በመስማቱ ተደሰተ። እንዲህም አለ፣ ከግብፃውያን እጅና ከፈርዖን ለታደጋችሁ ከግብፃውያን እጅ ሕዝቡን ለታደገ ለእግዚአብሔር ምስጋና ይሁን። እግዚአብሔር ከአማልክቱ ሁሉ በላይ ኃያል እንደሆነ አሁን አወቁ። እስራኤልን በትዕቢት ይዘው በነበሩት ሁሉ ላይ ይህን አድርጓልና። ከዚያም የሙሴ አማት ዮቶር የሚቃጠል መስዋዕትና ሌሎች መስዋዕቶች ለእግዚአብሔር አቀረበ። አሮንም ከሙሴ አማት ጋር በእግዚአብሔር ፊት እንጀራ ለመብላት ከእስራኤል አለቆች ሁሉ ጋር መጣ። በማግስቱ ሙሴ ሕዝቡን ለመዳኘት ተቀመጠ። እነርሱም በዙሪያው ከጠዋት እስከ ማታ ድረስ ቆሙ። አማቱም ሙሴ ለሕዝቡ የሚያደርገውን ሁሉ ባየ ጊዜ፣ ምን ማድረግህ ነው? እነዚህ ሁሉ ሰዎች ከጠዋት እስከ ማታ በዙሪያ ቆመው ሳለ ብቻህን በፍርድ ወንበር ለምን ትቀመጣለህ? አለው። ሙሴም እንዲህ ብሎ መለሰለት፣ ምክንያቱም ሰዎች እግዚአብሔርን ፈቃድ በመፈለግ ወደ እኔ ይመጣሉ። ክርክር በኖራቸው ቁጥር ጉዳያቸው ወደ እኔ ይመጣል። ለግራና ለቀኙ የሚሆነውን እኔ ወስኜ የእግዚአብሔርን ሥርዓትና ሕጎች ነግራቸዋለሁ። የሙሴ አማት መልሶ እንዲህ አለው፣ የምትሠራው መልካም አይደለም። አንተና ወደ አንተ የሚመጡት እነዚህ ሰዎች የምታደርጉት ነገር ቢኖር ራሳችሁን ማድከም ነው። ሥራው ለአንተ ከባድ ሸክም ነው፣ ብቻህን ልትወጣው አትችልም። ምክር እሰጥሃለሁና አሁን እኔን አድምጠኝ። እግዚአብሔር ከአንተ ጋር ይሁን። አንተ በእግዚአብሔር ፊት የሕዝብ ተወካይ መሆን አለብህ። ክርክራቸውን ወደ እርሱ ታቀርባለህ። ሥርዓቶቹንና ሕጎቹን አስተምራቸው። እንዴት መኖር እንዳለባቸውና ምን መስራት እንደሚገባቸው አሳያቸው። ነገር ግን ችሎታ ያላቸውን ሰዎች ከሕዝቡ ሁሉ ምረጥ። እነዚህ ሰዎች እግዚአብሔርን የሚፈሩ ታማኞችና በማታለል የሚገኘውን ጥቅም የሚጸየፉ ይሆኑ። የሺ፣ የመቶ፣ የአምሳ፣ የአስር አለቃ አድርገ ሹማቸው። በማንኛውም ጊዜ የሕዝቡን ይዳኙ። ቀላሉን ነገር እነሱ ይወስኑ። አስቸጋሪ የሆነውን ጉዳይ ሁሉ ግን ለአንተ እንዲያቀርቡ አድርግ። ሥራውን ስለሚያግዙ ሸክምህ ይቃለላል። አንተ ይህን ብታደርግና እግዚአብሔርም ይህንኑ ቢያዝህ ድካምህን መቋቋም ትችላለህ። እነዚህም ሰዎች ሁሉ ረክተው ወደ ቤታቸው ይሄዳሉ። ሙሴ አማቱን ሰማ፣ ያለውንም ሁሉ ፈጸመ። ከእስራኤል መካከል ችሎታ ያላቸውን ሰዎች መረጠና የሕዝብ መሪዎች በሺዎች፣ በመቶዎች፣ በአምሳዎች፣ በአስሮች ላይም አለቆች አደረጋቸው። ሁልጊዜም የሕዝብ ዳኞች ሆነው አገለገሉ። አስቸጋሪ ጉዳዮችን ወደ ሙሴ አመጡ። ቀላል የሆነውን ራሳቸው ወሰኑ። ከዚያም ሙሴ አማቱን በጉዞው ሸኘው። ዮቶርም ወደ አገሩ ተመለሰ።